የአማራ ካጋጠመው ይሉና አደጋ መዳን የሚችለው በክንዱ ላይ በሚያሳርፈው ነፍጦ ብቻ አንዱንም ያለፉት 13 ወራት አስርጂ ምስክሮች ሆኗል በአራቱ የአማራ ግዛት የተነሳው የአማራ ፋኑ ተጋድሎ በአንድ ዓመት ጊዜ ውስጥ የማይሞት ታሪክን ሰርቷል የድሉን ከፍታም በማይቀልበስ ደረጃ ላይ አርቆ ሰቅሎታል በዛሬ በጎንደር ዳባት ከተማ የአማራ ፋኑ በጎንደር ራስ ደጀን ክፍለ ይሰርገው በመግባት አራት የውነግ በልጽግና አገልጋዮችን ከምድር በታች ማድረጋቸው ተሰምቷል በሐዋሳ ከተማ በርካታ የማራት ወላጆችን በማንነታቸው ብቻ እየለየም ሲያስር ነበር የተባለ የብሔራዊ መረጃ ደህንነት አመራር ባልታወቁ አካላት መገደሉ ተሰማም በባህር ዳርና አካባቢው የፋን ኦፕሬሽን ሲቀጠል የአየር በረራ ለሰዓታት ተቋርጦ ሲውል የሰሜን ወሎ ዞን ዋና መናገሻ በሆነችው ወዲያ ከተማ ደግሞ ዛሬም የትራንስፖርት እንቅስቃሴ እንደታገደ ሲሆን በተጨማሪም በዛሬ ውሌት የንግድ እንቅስቃሴ መቆሙን የከተማ ነዋሪዎች ገልጿል እነዚህና ሌሎች መረጃዎችን ይዘናል እስከ ፍጻሜው ድረስ ቪዲዮ ላይክ ሼር ሰብስክራይብ ያድርጋችሁ አብራችሁን ቆዩ አማራ እንደ ህዝብ ለከፋ የሰብዊ ቀውስና መስቀልቀል ተዳርጎ የደም ዋጋ ክፍሉ በአቋማት ሀገሩ ላይ የዘር ማጽዳትና የዘር ማጥፋት አለም አቀፍ ወንጀል እየተፈጸመበት በአክዛዚው ጅምላ ፍጀትና ጦርነት ታቡጆበት ነው በላይ የክፋ ላይ ወድቆ ይገኛል ይሁንና በዚህ ወሳኝ ታሪክ ምራፍ ላይ ያንደጽውንን ታሪክ የመዘዙ እልፍ የአማራ ሙሴዎች ጠላቶቻቸውን አንበርክከው የቀደመ ልዕልናቸውን ለማስመለስ በአንድነት በመነሳት አማራነትን በሞታቸው እያጸኑት ይገኛሉ በፈተናው እየጸኑ በደል የተገለጡ የአማራ የቁርጥ ቀን ልጆች በአራቱ ማዘናት ተነስተው ጠላትን በሚገባው ቋንቋ እያናገሩት ነው የአማራ ህዝብ ካጋጠመው ያሉና አድጋ መዳን የሚችለው በክንዱ ላይ በሚያሳርፈው ነፍጦ ብቻ አንዱንም ያለፉት አስራ ሶስት ወራት አስረጅ ምስክሮች ሆነዋል በአራቱም የአማራ ግዛቶች ተነሰው የአማራ ፋኑ ተጋርሉ በአንድ አመት ጊዜ ውስጥ የማይሞት ታሪክ ሰርቷል የድሉም ከፍታን በማይቀለበስ ደረጃ አርቆ ሰቅሎታል ዛሬው ሊትን በጎንደር ዳባት ከተማ የአማራ ፋኖ በጎንደር ራስ ደጅን ክፍለ ሰርገው በመግባት በኢየሩሳሌም ሆቴል በመዝናናት ላይ ነበሩ አራት ወነቅ በልጽግና አገልጋዮችን ከምድር በታች አድርገው ወደ ስትራቴጂካዊ ቦታቸው ተመልሰዋል ሲሉ የመረጃ ምንጮች ገልጸዋል በሌላኛው መረጃችን ደግሞ የምንመለከተው በአሳ ከተማ በርካታ የአማራ ተወላጆችን በማንነታቸው ብቻ እየለየ ሲያስር ነበር የተባለ የብሔራዊ መረጃ ደህንነት አመራር ባልታወቁ አካላት መገደሉን የተመለከተው መረጃ ይሆናል ይህ የብሔራዊ መረጃና የደህንነት አመራር ግድያው የተፈጸምበት በአዋሳ ከተማ በመኖሪያ ቤቱ አቅራቢያ መሆኑ ታውቋል በአዋሳ ከተማ የሚኖሩ በርካታ የአማራ ተወላጆች በማንነታቸው ብቻ ለስርና ለስቃይድ ዳርጓል የተባለው የብሔራዊ መረጃ ደህንነትና መምሪያ የአሳ ከተማ ና የአካባቢ ስም ዋና ተቆጣጣሪ አቶ አዲሱ ቶላ ናሴ 13 2016 ምሽት ላይ ባልታወቁ አካላት መገደሉን መረብ ሚዲያ ለማረጋገጥ ችሏል አሰበ ተፈሪ ተወልዶ ያደገው አቶ አዲሱ ቶላ የብሔራዊ መረጃና ደህነት አገልግሎት አባል በመሆን በኦሮሚያ ክልል የተለያዩ ከተሞች ላይ ያገለገለ ሲሆን ለውጡ መጣ ከተባለበት ከ2010 ዓ ም ወዲህ ደግሞ የባሳ ከተማና በዙሪያ የሚገኙ አካባቢዎች የደህንነት አባል ዋና አዛዥና ሰምሪ ሰጪ በመሆን በርካታ የአማራ ተወላጆች በማንነታቸው ብቻ እንዲገደሉ እንዲታሰሩና ከሚታሰሩበት ተቋምና የንግድ ዘርፍ እንዲታገዱ ሲያደርግ እንደነበር ለመረሚዳ የደረሰው መረጃ ያመላክታል በተጨማሪም ይኸው የደህንነት አመራር በዋሳ ከተማ የሚኖሩ በርካታ የአማራ ተወላጆችን ከሽ ቡድን የአማራ ህዝብ ላይ በይፋ ጦርነት ከጀመረበት ከአንድ ዓመት ወዲህ ፋኑ ለተደገፉ ትችላላችሁ በሚጠረጣሪ ብቻ እንዲታሰሩ በማድረግ የተወሰኑትን አስገድሏል የተባለው ይህ አቶ አዲሱ የተባለው የብሔራዊ መረጃና መድንት የአዋሳ ከተማና በዙሪያ ባሉ አካባቢዎች ስምሪ ሰጪና ተቆጣጣሪም ናሴ 13 2016 ዓ ምት ምሽ ሰዓት ቅድመም ባልታወቁ አካላት ከመኖሪያ ቤቱ ታፍኑ ተወስዱ እንደተገደለ ነው የምረ ሚዲያ ታማኝ ምንጮች የገለጹት የሟቹ አስክሬን በትናንት ንውሪት በፌዴራል ፖሊስ ታጅቦ ቤተሰቦች ወደሚገኙበት አሰበ ተፈሪ ጭሮ ወረዳ 3 ቀበሌ የተወሰደ ሲሆን ስራ ተቀብሮ በዛሬ ውለት እንደሚፈጸም ንምረ ሚዲያ የደረሰው መረጃም ያመላክታል ወደ አውደ ውጊያ መረጃዎቻችን ስንሻገር ደግሞ በባህር ዳርና አካባቢው የፋኖ ኦፕሬሽን ሲቀጥል የአየር በረራ ለሰዓታት ተቋርጦ ብሏል የአማራ በጎጃም ከናሴ 7 ጀምሮ ይፋ ያደረገው ዘመቻ አንድ ሳምንት ያለሞላውትን ዋና ከተማ ባህር ዳርን ጨምሮ በጎጃም የተለያዩ ግንባሮች ኦፕሬሽኑ ቀጥሏል በጎጃም ግዛት መሸንቲ ቆጥቆጣማ ግንባር ከ በላይ ያገዛዙ መከላከያ አባላት ሞትና ቁስለኛ ሁሉ በጥቅም ውጭ መሆናቸውን ለማወቅ ተችሏል የፋኑ አመራሮች ለሯ አረጋገጡት በዋና ከተማ ባህርዳር ኤርፖርት ዙሪያ ታወር በመመታቱ በረራ ለተወሰኑ ሰዓታት ተቋርጦ እንደነበር ተሰምቷል በባህር ዘንዝላማ ደግሞ ሁለቱ የፌዴራል ፖሊስ አባላት መገደላቸውን የፋኑ አመራሩ ገልጸዋል የመራ ፋኑ ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኑ አስረስ አምጤ ለሩዋንድ እንደገለጸው አንድ ሳምንት ያስቆጠሩ ዘመቻ ቀጥሏል ትናንትና ሲ1416 በባህር ዳር ቀበሌ አራት ልዩ ጥቃት የተፈጸመ ሲሆን አባይ ማዱ አየር ጤና ሰፈር ደግሞ አንድ የሚሊሻ ዋና ምራር እስከ ወዲያኛው ትሽኝቷል ፋኗስርስ አስረሳክሉ ወገንስ አካባቢ ሁለት የአድማ አባላት እርምጃ እንደተወሰደባቸው ገልጿል ትናንት ለሊት ዘጠኝ ሰዓት ደግሞ ቄሳወቀ ሰው የተባሉት የወተት አባይ አቡነ ዘር አብሩክ ቤተ ክርስቲያን አገልጋይ በአብይ መከላከያ ወታደሮች በግፍ መገደላቸውን ፋኖ አስርስ አረጋግጧል በሌሊት በግፍ የተገደሉት ቄስ ወቄ ሰባት ልጆች አባት መሆናችሁም ታውቋል በተያዘ መረጃችን ደግሞ ከብቻና ከተማ የተለቃቀመው የብርሃን ቡድን በምስራቅ ጎጃም ስር ወደሚገኘው ታላቁና ጥንታዊ ገዳም መገኛው ደሆነው ዲማ ከተማ ለመግባት በአሁን ሰዓት ሙከራ እያደረገ ሲሆን አናበስቶቹ ከጠዋቱ 1 ሰ 35 ጀምሮ ልዩ ውተው ጠልማ ተብሎ በሚጠራው አካባቢ ላይ እይ ተፋለሙት ይገኛሉ ሰው በላ ቡድኑ በአሁን ሰዓት ከባድ መሳሪያ ወደ ዲማ ገዳም እያስ ሲሆን በአካባቢው ያለው የፋኑ አባል አስፈላጊውን ተበበር እንዲያደርግ ጠሪ ቀርቧል ተብሏል በሌላ በኩል የምዕራብ ፋኑ በጎጃም ቀኝ ጌታ ንጉሴ ስድስተኛ ክፍለ ጦር በማች አካል ወረደም በላይ ዘልቀ ብርጌድ መብረቃዊ ጥቃት ተፈጽሟል በ 9 1212 የበላይ ዘልቀ ብርጌዶች ፋኖች መሃል ከተማ በመግባት አራት ያገዛዙ ፈረስ ፖሊሶችና አድማ ብተኖችን ገድለው ሶስት ክላሽ መማርካቸው ይታወቃል ዛሬም ፋኑ በጎጃም ቀኝ ጌታ ይፍታይ ንጉሴ ስደስተኛ ክፍለ ጥሩብ ወረዳም ወረደም ብላይ ዘልቀ ብርጌድ ውጊያንም ማይሰለቹ የአማራ ቁርጥ ልጆች በፋሽስቱ አብይ አህመድ ወንበር ጠባቂ ወታደሮች ላይ አማኑኤል ትንሣኤ ሆቴል አካባቢ በተደረገ መብረቃ ጥቃት ሶስት የመከላከያ ሰራዊት እስከ ወዲያኛው ተሸኝቷል ከተሸኙት መካከል ፋሽስቱ አብይ አህመድ በአዲስ ያቀደውን ኦፕሬሽን ለመምራት የመጣ ወታደራዊ አምራርም ይገኝበታል በዚህ ምክንያት ወንበር ጠባቂ ወታደር ከተማ አስከባድ ተኩስ እያደረገና ወጣቶችንም እየደበደበ እንደሚገኝ ተረጋግጧል ወዲያ ከተማ ጸጥ ረጭ ብላለች የሰሜኑ ሉዝል ዋና መናገሻ በሆነችው ወዲያ ከተማ ዛሬም የትራንስፖርት እንቅስቃሴ እንድታገደ ሲሆን በተጨማሪም በዛሬ ሁለት የንግድ እንቅስቃሴ መቆሙን የከተማ ነዋሪዎች ለመረብ ሚዲያም ገልጸዋል በከተማ ጎንደር በርና ምብራት ኃይል አካባቢ ትናንት ማርፈጀውን የቦምብ ፍንዳቴ የደረሰ መሆኑን መረብ ሚዲያ የከተማዋ ነዋሪዎችን ጠቅሶ መዘገቡ አይዘነጋም ትናንት በከተማዋ ውስጥ ለውስጥ አልፎ ሲስ ተዋል የነበረው የትራንስፖርት እንቅስቃሴ ዛሬ ሙሉ በሙሉ የቆመ ሲሆን በተጨማሪ በዛሉ ውልት የንግድ ተቋማት መዘጋታቸውን ነዋሪዎቹ ለጣቢያችን ገልጸዋል አምስተኛ ቀኑን የያዘው የወሎ ተነቅነቅ አገዛዙን እያፍረከረከና እያንበረከከው ቀጥሏል በዋርካው መሪ ወዳጁ የሚመራው የአማራ ፋኑ በወሎ አሳምነው ክፍለ ጦር ዛሬ ረፋድ አምስት አካባቢ ወልዲያ ከተማ በአርዳር ሞጫ አፍሪካር ላይ የጠላት ዙያ ሶስትና ሌሎች ተሽከርካሪዎች በፈጸሙት የሞርታር ጥቃት ጠላት ሙትና ቁስ ለኛ ጣቢያችን ሰምታለች ከዚህ ጥቃት የተረፈው የጠላት ኃይል ፈርጥጦ ወደ ወልዲያ ከተማ ገብቷል ያለው የአማራ ፋኑ በወሎ እያሳምነው ክፍለ ጦር የህዝብ ግንኙነት ፋኑ ንጉሱ አበራም በትላንትና ሁለት ናሴ ከተማ በነበረው አገዛዙ ኃይል ላይ የሚካና ክፍሉ ጥቃት ከፍቶ ጉዳት ማድረሱን አስተውሏል ይህ ፋኑ ቦሉ እያሳምነው ክፍለ ጦር የሜካና ክፍል በዛሪ ሁለት በከተማ አንደኛው የመውጫ መግቢያ በር ላይ በፈጸመው ጥቃት የተብሳጭው ያገዛዙ አይደለም በንጹዋል ጥቃት መፈጸሙን ፋኑ ንጉስ አበረም ገልጧል ይህ ያገዛዙ ጥቃት የተፈጸመው ቆቦ ከተማ ሆርማት ወንዛ አካባቢ በነበሩ ንጹዋል ሲሆን እስካሁን ባሉ መረጃም ሰባት ንጹ ባገዛዙ ዙፋን ጠባቂ ጥምር ጦር በግፍ ተረሽኗል ብሏል ከወደ ወጊያ መረጃዎቻችን ወጣ ስንል ደግሞ በደቡብ ኦሞ ዞን የሞራቴ ከተማ ነዋሪዎች የሩዶልፎ ሐይቅ በመሙላቱ የተነሳም የመዋጥ ስጋት ውስጥ መሆናቸውን የደቡብ ኢትዮጵያ ክልል ተናግሯል። በደቡብ ኢትዮጵያ ክልል ደቡብ ኦሞዞን ዳሳንቻ ወረዳ የሞራት የክትማ ነዋሪዎች የአካባቢው ሐይቅ ልዩ ስሙ ሩዶልፎ በሚል የሚጠራው ሐይቅ በመሙላቱ የመዋጥ ስጋት ውስጥ መሆናቸውን የክልሉ የአደጋ ስጋት አመራር ኮሚሽን ተናግሯል ምክትል ኮሚሽነሩ እንድሪያስ ኤርሚያስ ከሰሙኑ ከሆሞ ወንዝ ጋር በተያዘ የሚናፈሰው ዝግባ የተሳሳተ በማስቀደም በርግጥ ባለፈው ጥቅምት ወር 2016 ዓ.ም. ከ79000 በላይ የሚሆኑ ሰዎች የተፈናቀሉ ሲሆን አሁን ለበግዚያ መጠለያ ውስጥ እንደሚገኙ አልደበቁም ጊዜያዊ ሲሉ በጠሩት መጠለያ ይገኛሉ ለተባሉ 79ህ ዜጎች በጊዜያዊነት ቢሆን ምግብ ነክና ምግብ ነክ ያሉኑ ግባቶች እየደግፏቸው እንደሚገኙ የደቡብ ኢትዮጵያ ክልል አደጋ ስጋት አመራር ኮሚሽን ምክትል ኮሚሽነር እንድሪያስ ኤርሚያስ ላሻም ተናግሯል ባለፈው ጥቅምት ወር ተፈናቅለዋል በሚል በቁጥር ከጠቀሷቸው ዜጎች ውስጥ አሁሌ ከሆሞ ትፋስስ የተነሳም አዲስ የተፈናቀለ ሰው የለም የሚሉት ምክትል ኮሚሽነሩ አክለው ተጨማሪ መፈናቀሎችን ማስቀረት የተቻለው በቀድመ መከላከሉ የተሰራው ስራ ውጤታማ በመሆኑ ናቸው በክልሉ መዋቅራዊ ግንኙነት እንደሚያደርጉና መረጃዎችን በማዋቀር እየሰበሰቡ መሆናቸውን አጽኖ ሰጥቷል በዞኑ በመዋቅራዊ አደረጃጀቶች መሰረት በሚለኩ መረጃዎች ስጋት በነበሩባቸው አካባቢዎች መንግስታዊና መንግስታዊ ካሉ ድርጅቶች ጋር በጋራ በመሆኑ የቅድመ መከላከል ስራዎችን በአግባቡ ሲያከናውኑ መቆየታቸውን አስታውቋል ይሁንና የተሰራው ስራ በቂ አይደለም በሚል በቀጣይም ከፌዴራል መንግስት የሚመልክታቸው ሚኒስትር መስሪያ ቤቶች ጋር በመተባበር የውሃው መጠን የመቀነስና የመቀልበስ ስራዎችን ለማከናውን እቅድሚያ ዝምቻላችሁን ምክትል የስራ ኃላፊው አክለው ያብራሩ ሲሆን ውሆን የመቀነስና የመቀየስ ስራ ሲባል ወደ ተለያዩ ተፋሰሶች ጭምር የማፍሰስ ስራን እንደሚጨምር ግልጽ አድርጓል ምንም እንኳን ክረምቱን ተከትሉ በክልሉ ውሃ ከመሙላቱ ጋር በተያዘ የተፈናቀለ ዜጋ የለም ቢሉ አሁን ላይ የመዋጥ ስጋት ውስጥ የሚገኙ የደቡብ ኦሞዞን ዳሳጅ ወረዳም በሞራቴ ከተማ የሚኖሩ ከአምስት ሺህ በላይ የሚልቁ አባወሮች መኖራቸው ግን አልሸሸጉም አባወሮቹን ስጋት ውስጥ የከተተው በአካባቢው ሩዶልፎ በመባል የሚጠራው ሀይቅ በከፍተኛ መጠን በመሙላቱ ሲሆን የክልሉ አድጋ ስጋት ስራ አመራር ኮሚሽን ይኸውን አይቅ የማፍሰስ ስራ መጀመሩን ትናግሯል በመጨረሻም እስከሁን ድረስ የኦሞ ወንዝ በመሙላቱ ፍሰቱን እንዳላለቀ የሚያብራሩት የሥራ ኃላፊው በአካባቢው ነዋሪዎችም ሆነ በከተማዋ ሰዎች ላይ ስጋት የደቀኑ በአካባቢ የሚገኙ ሐይቆች ብቻ ስለመሆናቸው አለኝ የሚሉትን መረጃ ተንተርሱም አስረድቷል አበቃን መልካም ጊዜ